በኢትዮጵያ ውስጥ ጉዳይ በመግባትና የሰላም አማራጭን ያቀረቡ በመምሰል የጃዙር ቅኝ ግዛታቸውን ለመድገም እየጣሩ የሚገኙ አንዳንድ ምዕራባውያን ሀገራት ጫና መፍጠራቸውን ቀጥሏል። ዳሩ የሀገራቱን ሴራ የተረዱ ኢትዮጵያውያን ድነታቸውን በማጠናከር እንቢተኝነታቸውን እያሳዩ ቢሆንም ምዕራባውያኑ ግን የተጠናወታቸው እንደፈለግን እንዘውራችሁ ብሪት በቀላሉ የሚለቃቸው አልሆነም። የሀገራት ማደግና መለወጥ ከምንም በላይ የሚያሳስባቸው ሀገራቱ የሰብአዊ መብት ተሟጋቾች መሆናቸውንና ለሀገራት ሰላምና ደህንነት ይገድናል የሚል ማታለያቸውን ለማሞቅ ተደጋጋሚ ስብሰባ ማድረግንም እንደ መፍትሄ እየወሰዱ ነው። ምንም እንኳን የኢትዮጵያን ድምጽ የሚያሰሙ የቁርጥ ቀን ልጆች ውጥኑን እያከሸፉት ቢሆንም በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልዕክተኛ አምባሳደር አጽቀሥላሴ በኢትዮጵያ ጉዳይ ላይ በተመከረበት ስብሰባ ላይ የኢትዮጵያን አቋም መላው ዓለም እንዲገነዘበው ያደረጉት ንግግርም እውነታውን መገንዘብ ለሚፈልጉ ከበቂ በላይ ማብራሪያን ያዘ ነው። Unfortunately for us, trust has died. እንዳለመታደል ሆኖ መተማመን ሞቷል። የነገሰው አለመተማመን ነው። ከግራም ከቀኝም የሚስተዋለው ይህ ነው። እየሰማን ያለነው የሰላም መልዕክትን ሳይሆን ማስጠንቀቂያ ነው። ነገር ግን የመንግስታቱ አባል ሀገራት እንዲገነዘቡልን የምፈልገው በርካታ ውጣ ውረዶችን እንዳለፈና እንዳንድ ኩሩ አፍሪካዊ ሀገር የገጠመንን ችግር በአግባቡ መወጣት እንደምንችል ነው። ኢትዮጵያውያን ጠንካራ የኢትዮጵያዊነት መንፈስን መላበሳቸውን መገንዘብ እንደሚያስፈልግም ተናግረዋል። We might look powerless in the face of a block of countries. በሁለተኛው የዓለም ጦርነት ወቅት እንደነበረው አንዳንድ ሀገራት ዛሬም አቅም የሌለን መስለን ብንታያቸው የተከበሩ ሊቀመንበር አንድ ነገር ግን ላረጋግጥልዎ ተወዳለሁ። ጽኑ የሆነ መንፈስ አለን። ይህ ደግሞ በኢትዮጵያዊነት ጸንቶ ለመቆም ብቻ ሳይሆን ችግሮቻችንን ለመፍታትም ጭምር ነው። የሰብአዊ መብት ጥሰትን ፈጽሞ ከጠያቂነት መዳን እንደማይቻል ሊታወቅ እንደሚገባ በማንሳትም ኢትዮጵያ የድርጊቱን ፈጻሚዎች ከመጠየቅ የሚያግዳት ነገር አለመኖሩን ማወቅ እንደሚያስፈልግ አስገንዝቧል። Not let the fate of 120 million people into a handful of experts. ለጥቂት ሞራኖች ሲባል የ120 ሚሊዮን ህዝባችንን እድል የምንተው አድርጎ ማሰብ ተገቢ አይደለም። ይህንን ስል ግን መልካም ሐሳቦቻችንን ጭምር እንገፋለን ማለት አለመሆኑን ማስገንዘብ ፈልጋለሁ። ነገር ግን መቃብር የሚቆፍሩልንና ለሞት አሳልፈው ሊሰጡን ያኮበኩቡት ልል የሚችለው የሚያ